በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጪ በተለያዩ አህጉር የምትገኙ የሀገራችን እንዳንድ ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ እኛን ለማዳን ስጋችንን ተዋህዶ ፍጹም አምላክ ፍጹም ሰው በመሆን በዚህ ዓለም የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። ወውእቱ ቃል ስጋ ሆነ፣ ያ ቃል ስጋ ሆነ። ዮሐንስ 1 ቁጥር 14 ቅዱስ እግዚአብሔር በአንድነት በሶስትነት ኖላዊው ጥንት በሌለው ጥንት የነበረ አሁንም ያለ ወደፊትም ፍጻሜ በሌለው ህላዌ የሚኖር አምላክ ነው። ከሶስቱ አካላት ቃል ተብሎ የተገለጸው አንዱ አካል ማለትም እግዚአብሔር ወልድ በተለየ አካሉ በብስራተ ገብርኤል በግብረ መንፈስ ቅዱስ መጋቢት 29 ቀን በ5500 ዓመተ ዓለም በቅድስ ድንግል ማርያም ማህፀን ተጸነሰ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ ማንነቱ በቅዱስ ወንጌል የተረጋገጠለት እግዚአብሔር ቃል በግብረ መንፈስ ቅዱስ ከድንግል ማርያም ከስጋዋ ስጋ ከነብሷ ነብስ ነስቶ በመዋሃድ እንደኛ ፍጹም ሰው ሆነ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በቤተልሔም የታየው አምላካዊ መገለጥ ተአምር አምላክ ብቻ ሳይሆን በእለቱ ከታየው ጣዕመ ሕይወት ትምህርት ወስደን እሱን እንድንለማመድ ብሎም እንድንከተል የሚያሳስብ አምላካዊ መልእክት የተላለፈበት መሆኑን መዘንጋት የለብንም። እግዚአብሔር ሰው ሆኖ በመካከላችን የተገኘበት አብይ ምስጢር በአንድነት በሰላምና በፍቅር የተወደደ እንደ ዕለተ ልደት ያለ ጣዕመ ሕይወት እንዲኖረን ብሎ እንደሆነ ልናውቅ ይገባል። ይኸውም እሱ እንደ ተዋህደን እኛም እርስ በርሳችን ተዋህደንና አንድ ሆነን በፍቅርና በሰላም እንድንኖር ነው። ይህንን ስናደርግ በዚሁ ከእርሱ ጋር እንዋሃዳለን። ለወደፊቱም እግዚአብሔር ሁሉን አዋህዶ በሚያመጣው ዓለመ መንግስቱ እውን እንደሚያደርገው ጣዕመ ሕይወት ይኸው እውን የሚያደርገው ጣዕመ ሕይወት ይኸው እንደሆነ መገንዘብ አለብን። መላእክት በቤተልሔም ለተወለደው ሕፃን ምስጋናና አምልኮ እንዳቀረቡ እኛም ለምስጋናና ለአምልኮ ተጠርተናል። እሱ ዓለመ ፍጥረትን በእጁ ጨብጦ የያዘ አምላክ ሲሆን በከብቶች በረት ከረኞች ጋር ውሎውና አዳሩ እንዳደረገ እኛም ሁል ጊዜም ውሏችንና አዳራችን ከምስኪኑ የህብረተሰብ ክፍል ጋር በማድረግ የተራበውን በማብላት የተጠማውን በማጠጣት የታረዘውን በማልበስ የታመመውንና የታሰረውን በመጠየቅ የጣፈጠ ጣዕመ ሕይወት መምራት ይኖርብናል። ዛሬ ሀገራችን በመከራ እየተፈተነች ያለችበት ወቅት ከመሆኑ ጋር ተያይዞ ብዙ የተፈናቀሉ የተጎዱና ኑሮ የተመሰቃቀለባቸው ወገኖች
በየአካባቢው በብዛት መኖራቸው ይታወቃል። በቤተልሔም የተወለደው ሕፃን ክርስቶስም ከነርሱ እንዳንዱ ሆኖ መካከላቸው እንደሚገኝ እሱ ራሱ ነግሮናል። ታዲያ እኛም እዛው ተገኝተን እንድናስተናግደው የወቅቱ አብይ ጥሪያችንና መልእክታችን ነው። በመጨረሻም በቤተልሔም ዙሪያ የጎረፈው የእግዚአብሔር ብርሃንና የእግዚአብሔር ክብርና ብርሃን ሰላምና እርቅ ተዋህዶና ምስጋና በሀገራችንም ሰፍኖ ወደ ፍጹም ሰላም እና አንድነት እንደርስ ዘንድ እግዚአብሔርን በጸሎት ከመለመን ጋር ኢትዮጵያውያን ሁሉ ለሰላምና ለሰላም ለፍቅርና ለአንድነት ያላሰለሰ ጥረት እንድናደርግ አባታዊ ጥሪያችንን እናስተላልፋለን። መልካም በዓል ልደት ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ታኅሳስ 29 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ የነበረ ነገር ያለ